ሀገርናት ቋሚ ሰን ለዘላለም ማሪ ትላንት እንደጀመር እያዩት ካይን ርቃል ኢትዮጵያ እንድትመጪ ስንት ቀን ይበቃል። እኔማ ላይሽ በቶሎ ምኞት ነበረኝ ግን ባባ ባቀደመ እኔማ አለኩስካም ተስፋ ሰንቄ በወንዚ ባገር ያለው አገር ናፍቄ ወተሽ በምስራቅ አንቻለም ጀንበር አንዳርቂንና ጠላትሽ ይፈር የቦረጉበት በልጅነት ያንበልሽ ብቅሲፊቴ እየመለሰ ወደ ትላንቱ ናፍቆይ በብርቱ ትዛለኝ ወዲያት ደም ሸሻው መሽረቱን ሳናያ ደኑ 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 ሰማች ላይ ወራት ነኝ ለሀገሬ አሊሻም ማየት ተደፍራ ድንበሬ አልሳሳም ጭራሽ ምንም ለህዮቴ ለእናቴ ሲባል ቢጎላ ማወይ ሃይማኖት ባላለሁ ያው ይሄ ነገር ያገር ህልውናን የተባለውና ሁሉም ሰው ደሞ አንድ ሰው ሁሉም ሰው ለሀገሩ ህልውና ማውጣት አለበት። እኛ የመጣ ነው ስራችንን ዘግተን ሁሉንም ነገር አቁመን ነው ቁቡን ሁሉን ዘግተን ነው ያገር ህልውና ስለተባለ ለዛ ነው የመጣ ነው። ያገር ህልውና ማለት ደሞ ወይም ሀገሬን አድናለሁ ወይም ለሀገሬ ሰዋለሁ ማለት ነው። ለዛ ነው ሁሉን ነገር ትተን የመጣ ነው ለሀገር ህልውና ነው ለመመከት። ያው በዚህ ሰዓት ሴቱም ወንዱም የሚባል ነገር የለም ሁሉም ሰው ወጦ ያገሩን ህልውና ማዳን አለበት ሀገሩን ማዳን አለበት ሁሉም ከዚህ ከመጣብን ወራሪ ሁሉም ሰው ሀገሩን መታደግ አለበት። ሁላችንም ወጠን ሴቶችም ሆነ ወንዶች ሁሉም ወጣት ወጦ ያገሩን ሀገሩን መታደግ አለበት። በዚህ ሰዓት በጣም አስቸጋሪ የሆነ ኃይል ገጥሞናል። ያንን ደግሞ ሁላችንም ተባብረን በአንድ ክንድ በመሆን ሁሉም አንድ ላይ በመሆን ይሄ በዘር በሃይማኖት በምን መከፋፈል ሳይኖር ሁሉም ሰው አንድ ላይ ሆኖ አገሩን መመከት አለበት ለአገሩ ዘብ መቆም አለበት። በዚህ ሰዓት ምንም ነገር የሚያስፈልግ ነገር የለም። ሁሉም ሰው ቤተሰቡን ጥሎ ነው የወጣው ሁሉም አገሩን ለመመከት ነው የወጣው። ለአገር ህልውና ሁሉም መሰለፍ አለበት ሁሉም በቃ ምንም አይነት እንትን የለም። በዚህ ሰዓት ሁሉም ሰው አገሩን ወጦ ማዳን አለበት። ሰማች ላይ ወራት ነኝ ለሀገሬ አሊሻም ማየት ተደፍራ ድንበሬ አልሳሳም ጭራሽ ምንም ለህዮቴ ለእናቴ ሲባል ቢጎላ ቀላቴ አይልሰዋለ ውዲቷ እናቴ። ደረጀ ጸሐይ እባላለሁ። እኔ ህወሓት ያው እስከ ዛሬ ድረስ ሲበላን ሲመጥጠን ሀብታችንን ሲወስድ ንብረታችንን ሲዘርፍ ልጆቻችንን ሲቀብር ኖሯል። አሁን ግን በስሜት ከመጨረሻ እስተገባ ግቤቱ የህወሓትን መደመድ አጥፍተን ለመመለስ ተዘጋጅተን በመቶ በጓድ ተደራጅተን ልንዘምት መጠናል። እኔም መሰል ጓደኞችም እስከ መጨረሻው ድረስ ተገባ ግቤቱ ህወሓትን አጥፍተን ልንመለስ ቃል ገብተናል። ህዝቡ በጣም በስሜት እየተነሳ ነው። ነገር ግን ይሄም ብቻ በቂ አይደለም። እነዚህን ሰዎች እዚህ ድረስ መጣው እንደ ጅብ ስቲቨን ድረስ መጠበቅ የለብንም። እዚያው ላይ ተከላክለን
ህዝባችንም ልጆቻችንም በሰላም እንዲማሩ በሰላም ወጥቶ እንዲገቡ ዚያው ላይ መከላከል መቻል አለብን የህዋትን ድራሽ መጥፋት አለብን የሚል እኛ ቆርጠን ተነስተናል። መጨረሻ ማስተላልፈው መልእክት እኛ እንደ አገር እንደ ሁሉም እንደ አማራም እንደ ሀገርም ህዋትን ለማጥፋት ቆርጦ ሲነሳ ለምሳሌ ወጣቱም ደሞ እዚህ ያለው አካባቢውን በደም ነቅቶ መጠበቅ መቻል አለበት። ጠጉረ ልውጦችን በደም መከታተል መቻል አለበት። ከዚያዎች ግባቶችን የቀር የሄደን ወታደር ሰብል በደም መሰብሰብ መቻል አለበት። መፈቃቀር እርስ በርሱ መተዛዘን መተሳሰብ መቻል አለበት። ሰማችላይ ወራዝኔም ለሀገሬ አሊሻም ባይት ተደፍራ ድንበሬ አልሳሳም ጭራሽ ምንም ለህዮቴ እኔ የቀድሞ ወታደር አቶ ገዛህ መላኩ ለነዚህ ሰዎች ለናጡት ነካሾች ሰዎች አገሪቱን ነጣጥለው ለርጉዛን ለህይወት የማያስቡ ተቀደምም አላማቸው ለዝርፊያ ስለሆነ የቀድሞ ሰራዊት እንደሆኑ ተቀድሞም ዝርፊያቸውን ስለማውቅ እኔ ለዚህ ግን እነሱን እስተመቃብር ልዋጋ ከእያንዳንዱ ማህረሰብ ልጇን በዚህ ሰዓት ላይ መጥቶ ጡቷን ተሚነቅለው መጥቶ ባሏን አስቀምጦ እሷን ከሚደፍራት ልጇንም ሆነ ባሏንም ሆነ መስጠት አለበት። ስለዚህ ማልቀስ ሮሮ መጮህ ምን ማለት አያስፈልግም። ከእንግዲህ በኋላ እኛም ነገ ከእንግዲህ እነሱ ይገዛሉ ቀርቶ ተቀምጠው እንዲለምኑ ማድረግ አለበት። በላቸው አትርሳው ባላለሁኝ ከደንበጫ ወረዳ ጤና ጥበቃ ጽፈት ቤት ውስጥ ነው የምሰራው። ያው እንግዲህ እንደሚታወቀው ይሄን ወራሪ ቡድን ይሄን ሌባ ቡድን ለመደምሰስ ለሰራዊታችን ደጀን ሆነን ማንኛውን መስዋዕትነት ለመክፈል ከሰራዊቱ ጎን ሆነን ተሰልፈን ድጋፍ ለመስጠት ነው ይሄርን ያለ ነው። የአማራ ተወላጅ በሙሉ የፊቱ ላይ የተደቀነበትን ችግር ለመቀልበስ ሁሉም መንግስት በሚጠራው ጥሪ መሰረት ሁሉም ከቶ ይሄን አሸባሪ ቡድን ደምስሶ በድን መመለስ አለበት ብዬ ነው አሳምሰት። የምክትል ኮማንደር ዋለልኝ አጥናፉ ባላለሁ የደንበጫ ዙሪያ ወረዳ ፖሊስ ጽፈት ቤት ኃላፊ ነኝ። አጠቃላይ የደንበጫ ዙሪያ ወረዳ የሚሊሻ ኃይላችን የግል ታጣቂውን ጀሌውን ትመም በተባለው ክልሉ ባስተላለፈው መልእክት መሰረት እኛም ያለን ሚሊሻ ወረዳ ውስጥ ያለውን የግል ታጣቂ የመንግስት ታጣቂ አሰባስበን አሁን እያደራጀን ያለን ወደ ግንባር ለመሄድ ማለት ነው። ሁሉም በወኔ ነው በዝግጅት ላይ ያለን። አሁን ከዚህ በኋላ እንሄዳለን ማለት ነው ወደ ግንባር። ህዋት ያው አማራ ጠል ድርጅት አማራን ለመበተን የአማራ ብሔር የሚባል ሰው ለማጥፋት ነው የተነሳው። ይህንን ደግሞ ህዝቡ ጋር ሰፊ ውይይት አድርገናል። በየቀበሌው በየጎጡ በየሰፈሩ ሰፊ ውይይት አድርገናል። አሁን እዚህ የምታዩት ማህበረሰብ ይህን ለመደገፍ የወጣ ነው። ተቃውሞውን ለመደገፍና ይህንን በክብር የመጣን ሰራዊት ደግሞ ለመሸኘት ማለት ነው። ነገም ይሄ ወጣት በሙሉ የምታናግረው አሁን እንተማለን፣ ልዩ ኃይል አለ፣ በዚያ እንገባለን፣ ጀሌም ሆነን ሄደን እንገጥማለን፣ ህዋትን ከምድረ ገጽ እናጠፋታለን የሚል የህዝቡ ሰፊ የሆነ አጠቃላይ ማለት እንችላለን የወረዳችን ህዝብ አጠቃላይ በሎጂስቲክስም ብናየው በወታደራዊ ዝግጁነት የግሉም የመንግስቱም ገጀራ ሳይቀር ይዞ አብሮ እየተመመ ያለበት ሂደት ነው ያለ። ሰማችላይ ወራት ነው ለሀገሬ
ሻም ባይት ተደፍራ ድንበሬ አልሳሳም ጭራሽ ምንም ለህዮቴ ለእናቴ ሲባል ቢጎላ ቅላቴ አይልሰዋለ ውዲቷ እናቴ። ታደለ ልመን እባላለሁ። የደንበጫ ዙሪያ ወረዳ ሰላምና የህዝብ ደህንነት ጽህፈት ቤት ኃላፊ። አማራ የሚባል ካለ ኢትዮጵያን ማፍረስ አይቻልም፣ ኢትዮጵያ ካልፈረሰች የትግራይን የበላይነት ማረጋገጥ አንችልም ብሎ በፊትም አቅዶ ሲሰራ የቆየ በሰነድም ሰንዶ ሲሰራ የቆየ አሁንም በተግባር ያን ሰነድ ላይ ያስቀምጠውን እየተገበረ ያለበት ሁኔታ ነው ያለ። በወረረበት አካባቢ ደግሞ በሰብአዊነት ሊደረግ በማይችል መንገድ በከፋ ሁኔታ በዜጎች ላይ በንብረት ላይ ከፍተኛ የሆነ ጉዳት እየደረሰ ያለበት ሁኔታ ነው ያለ። ይሄ ጉዳት ደግሞ በተለየ መንገድ አማራ ክልልን የአማራን ዜጎች ያነጣጠረና የአማራን ዘርን የማጥፋት የአማራን ህልውናውን የማጥፋት ስትራቴጂ ተይዞ እየተሰራ ያለበት ሁኔታ ነው ያለ። አሁን ባለባቸው ወረራ በያዘባቸው አካባቢዎች እናቶች ይደፈራሉ፣ ህጻናት ይደፈራሉ፣ አዛውንቶች ይገደላሉ፣ ህጻናት ይገደላሉ፣ ቤት ይቃጠላል። በጣም በምድር ላይ ታይቶ በማይታወቅ መንገድ ሰው ለማድረግ ቀርቶ ሊያስቡ ይችላል ተብሎ ሊታሰብ በማይችል መንገድ ጥቃት እየደረሰ ዜጎች እየሞቱ ያሉበት በጅምላ እየተጨፈጨፉ ያለበት ሁኔታ ነው ያለው። ይሄ አይደለም ለአማራ ክልል ህዝብ ለማዘን ይቅርና ለራሱ ዜጋም የማያዝን ሰብአዊ ፍጡር ያልሆነ ስለሆነ በዚህ መንገድ አሰላልፉ ሰውን በኃይል ሙቭ የማድረግ ስለሆነ የእኛም ማሰላልፋችንን ቀይረን ለአንዴና ለመጨረሻ ጊዜ ባጠረ መንገድ ከዚህ በላይ ብዙ ጥቃት ብዙ ሰብአዊ ጉዳት ሳይደርስና ብዙ ቁሳዊ ጉዳት ሳይደርስ ባጠረ መንገድ ለመደምሰስ አጠቃላይ የሆነ የህዝብ ንቅናቄ ተደርጓል። በአስተማማኝም በአጭር ጊዜ ህወሓትን መደምሰስ ይቻላል። የትኛውም ኮሪደር ላይ ያለ የኢትዮጵያ ማህበረሰብ በተባበረ ክንዱ ይህን አረመኔያዊ ድርጅት መደምሰስና ለአንዴና ለመጨረሻ ጊዜ የኢትዮጵያን ሰላም ማረጋገጥ አለበት። አሁንም በዚህም በከፍተኛ ሁኔታ በየአካባቢው ንቅናቄ እየተደረገ ያለበት አለ። ከኛ ቀድሞ የገባ አለ፣ ከኛም ተከትሎ የሚገባ ይኖራል። በዚህ መንገድ በአጭር ጊዜ ጁንታው ህዋስ ይደመሰሳል ብዬ አስባለሁ። ሰማች ላይ ወራት ነኝ ለሀገሬ አሊሻም ባየት ተደፍራ ድንበሬ አልሳሳም ጭራሽ ምንም ለህዮቴ ለእናቴ ሲባል ቢጎላ ውዲቷ እናቴ።